ኢትዮጵያኖች ናቸው ፒራሚዱን የሰሩት በአይኔ አይቻለሁ አረጋግጫለሁ ግን ግብፅ ላይ የሰራ ነውን ደግሞ ሱዳንንም አስተዳዳሪ ስለነበር ልክ እንደ ግብፅ ሁሉ ከባለው አንስተን የፈጠርናት ነይ ሱዳንም እኛ ፒራሚዱን ሁሉ ነገር ገንብተን ከጨረስን ከ4450 ዓመታት በኋላ ነው እንዲሁም ደግሞ ለግብጽ ማስተላለፈው መልክት አለኝ እንዳሁም ከዛም አልፎ ተርፎ በአስከሬኖቻችን የፍርዖን አስከሬኖች ኢትዮጵያያን ናቸው ካሉት ድንጋዮች አንዱ እብን አድማስ የሚባለው ድንጋይ ማቅለጥ ይችላል ራሱ ድንጋይ ሆኖ የእሱም አባት እሴ እናቱ ሰማይ የተባለች ኢትዮጵያዊ ነበረች ከብራውያን በላይ እኛ የቅዱስ ዳዊትን ቤተሰብ ታሪክ በጣም ጽፈናል እስከነ ማህተብ ሁሉ እንዴት ሊያደረግ እንደቻለ ግብፅ እኛ ናና ግባብ ትሰድባለች ዳህናችሁ ትላለች የአሁኑ ትውልድ ትንሽ ስለሆነ እነሱም ትንሽ ናቸው ብላ ያስባል ፕሮፌሰር ፍቅሬ ኢትዮጵያና ግብጽ በህዳሴው ግድብ ዙሪያ ከፍተኛ ውጥረ ሳያን ባሉበት ወቅት በተለይ ይሄ መጽሐፍ ኢትዮጵያ ግብጽን እንደፈጠረቻትና እንዳሰለጠነቻት የሚገልጽ አዲስ መጽሐፍ ጽፈዋል እና እንደ ሀገር ይሄ መጽሐፍ ያለውን ጠቀሜታ ቢያብራሩልን እና ለመጽሐፍ ያነሳሰትን ጉዳይ ምን እንደሆነ ጨምረው ቢገልጹልን ለመጽሐፍ የተነሳሳሁት ግብጽ እኛን ትወቅሳለች ትሰድባለች፣ ድሃናችሁ ዳህናችሁ ትላለች እና ግብፅን ግን ከባዶ ተነስተን ጠፍ በነበረበት ሰዓት ግብፅ ኦሳይረስ የተባለ ኢትዮጵያዊ ንጉስና ካህን ከዛሬ 6 ድ ዓመት በፊት ከኢትዮጵያ ተነስቶ ወደ ግብፅ ወርዶ ነው ያለማትና ልጆቹ ፒራሚድን የገነቡት አረቦች ትናንት ከአረቢያ ተነስተው ወደ ግብፅ ወርደው እኛ በሰራ ነው ቤት ባነጠፍ ነው ባዘጋጀ ነው ቤት ውስጥ ሰተት ብላ ገባችና ከኋላ የመጣ አይና ወጣ እንደተባለው አሁን አይና ውጥታ ከውሃችን ትንሽ እንጠቀም እስከዛሬ ተጠቅመንበት አናውቅም አንቺንም በማይጎዳ ሁኔታ እንጠቀም ብንላት አሻፈረኝ ብላ ይው በአለም ዙሪያ እየሄደች ግድቡን ለማሰናከል ትሞክራለች እና ይህንን በማይበት ጊዜ ተናድጄ ለምን እውነተኛውን ታሪክ አላወጣውም በሚል ተነሳስቼ ነው መጽሐፉ ለኢትዮጵያ የሚጠቅመው ይህን የማናውቀውን አኩሪ ታሪካችንን በምናነብና በምንገነዘብ ጊዜ የኛ ደረት በኩራት ሲነፋ ግብፆች ደግሞ ሲኮማሸሹ ስለታየ ነው እና ይሄ የግብፅን ወኔ የሚሰልብ የእኛን ግን ሀሞት የሚያበዛና ይበልጥ የሚያምር ስለሆነ በዚህ ምክንያት ነው የጻፍኩት ከዚህ ከፒራሚድ ስራ ጋር በተያዘ ብዙ የሚሰነዘሩ መዳምቶች አሉ ለምሳሌ እርስዎ ከዚህ ቀደም ያጣቅሷቸው ከነበሩ ከመሪራ ሳማን በላይ ሰረገላ ታቦር ዮር ላይ ብናይ ያነዛ ፒራሚዶች የተሰሩት በፍጡራን በሰዎች ሳይሆን በሌሎች ከሌላ ለም በመጡ ፍጡራን በካለ ፍጡራን ወይም እርሳቸው እንደሚጠቅሱት ያንያን ወይም ኔፍሊን በሚባሉት እዛ የራሳቸውን አለም የሚምሮስን አለም አስመስለው በምድር ላይ ያንን ፒራሚድ እንደገነቡት ነው እነ ዶክተር ድሮሲላ ጁንዲ ደግሞ የሚገልጹት የራሳቸው እይታ አለ እና ይህንን ፒራሚድ ኢትዮጵያን ሰሩ ለማለት ምን አይነት በቂ መረጃ አለን አለ በቂ መረጃ ኢትዮጵያያን ናቸው የሰሩት ምክንያቱም ከእምነት ጋር የተያያዘ ነው ከሃይማኖታቸው ያን ከነበረው የሚስጥራዊ ሃይማኖት ሚስትሪ ሪሊጅን የሚባለው ከሱ የተያዘ ከሞት በኋላ ህይወት አለ ብለው ስላመኑ ወደ ግብፅ የሄዱት የኢትዮጵያ አበውና አመው በዛ ምክንያት ሬሳቸው በደንብ ሳይድ እንዳሁም ሳይፈርስ ተቀምጦ ሲነሱ ወደፊት እንዲጠቅማቸው አይነት በማድረግ አንደኛ ሁለተ ደግሞ በወዲያኛው ዓለም ደግሞ ሲሄዱ ከዚህ ዓለም የያዙትን እንደ ስንቅ የሚሆንላቸውን የሚወዱትን እቃ ወርቃ ወርቅ ጌጣጌጥ ዘውድ ዙፋን የመሳሰለውን አብሯቸው እንስሳትም ሳይቀሩ የሚወዷቸው የቤት የነበሩት ሲሞቱ እነሱም አብረቸው ወደዚያ እንዲዘልቁ በነፍሳቸው በዚህ መሰረት ፒራሚድ ግንባታ በጣም ከፍተኛ ትኩረት ሰጥተው ነበር የሚገንቡት አንደኛ ሁለተኛ እንትና ትልቁ የታሪክ አባት የሚባለው ሄሮዶተስ ሄዶ ወደ ግብፅ ወደ ሊቢያ ወደ ሱዳን አራት ጊዜ ተመላልሶ መርምሮ ፒራሚዱን ውስጡ ያሉትን ሰዎች አነጋግሮ እናንተ ከየት ነው የመጣችሁት ሲላቸው ከኢትዮጵያ የመጣ ነው አሉት ፒራሚዱን ማን ገነባው እኛ ነን የገነባ ነው እንደምታየ ይኸው ውስጡ ነን አሉት የዛ 2450 እዛ ቦታ ላይ አርብ ከመድረሱ ከ1100 ዓመት ቀደም ብሎ እና ከዛ ማስረጃ በሰጡኝ አላቸው ማስረጃ እኛ ያው እንደምታይን ባለቤት ነን የፒራሚዱ በተጨማሪ ደግሞ ንጉሶች የእኛ የነገሱ ከባለፉት 2500 ዓመት በፊት የነገሱት ይውልህ ብለው የ333 የኢትዮጵያ ንጉሶች እና ፈርዖኖች ዝርያዎችን ሰጡት ስማቸውን በተለይ 18ቱ ከ3 30 ሰዎች ውስጥ በጣም በተከታታይ እየነገሱ ናቸው እና ይህንን አየ ሁሉ ከመረምረ በኋላ ኢትዮጵያኖች ናቸው ፒራሚዱን የሰሩት በአይኔ አይቻለሁ አረጋግጫለሁ ብሎ ሄሮዶተስ ጻፈ ከሱ በኋላ ደግሞ 450 ዓመት የተነሳው ዲዮዶሮስ የተባለ ሌላ ግሪካዊ ባለ ታሪክ እሱም ሁሉን መርምሮ ሃይሮግሎፊክስ የተባለውን ጽሁፍና እንዲሁም ፒራሚዱን የሰሩት ኢትዮጵያውያን ናቸው ብሎ እንደገና አረጋገጠ ከዛ በኋላ ደግሞ ግሪኮች ፈላስፋ የሚባሉት ቴለስ ፓይታጎራስ አሪስቶትል ፕሌቶ ሶክሪቲስ እንደዚህ የተባሉት ሁሉ እዛ ውስጥ መጥተው እንደተማሩ በሄሮዶትስም በሌሎችም በራሳቸውም አፍ የተነገሩ መረጃዎች ተገኝተዋል ፍልስፍናን ሳይንስን ስነ መድኃኒትን ስነ ምህንድስናን በቃ የውቀት ዘርፍ የሆኑትን ዋና ዋናዎችን ሁሉ ፒራሚድ ውስጥ በትምህርት ደረጃ ይሰጥ እንደነበረ ከዛ በኋላ የተነሱት ሁሉ የጀርመን ካሪቢያን ደቡብ አፍሪካ የጊያና ተወላጅ የነበረው ጆርጅ ጄምስ የተባለው ስቶልን ሌጋሲ ወይም የተሰረቀ ቅርስ ብሎ እንዴት የግሪኮች እና የጣሊያን ፈላስፋናን የሚሉት ፒራሚድስ ግብተው ከኢትዮጵያን ተምረው ጥበብን ይዘው ወደ ግሪክና ጣሊያን አስፋፍተው እነሱ ራሳቸው በድንገት በአንድ ጊዜ እንደ አሸኔፍ የፈለቁ ፍላስፎች ራሳቸውን አድርገው በሀሰት መናገራቸውን ገልጦ ጽፏል በዚህም ምክንያት ገለውታል የምዕራብ ስልጣኔን የአፍሪካ የኢትዮጵያ ልታረግ ነው ወይ ብለው እና እንደዚህ የመሳሰሉ ብዙ ማስረጃዎች አሉ እኛ ፒራሚድን ሁሉ ነገር ገንብተን ከጨረስን ከ4450 አመታት በኋላ ነው እነዚህ አረቦች ወደዛ የመጡት በሰባተኛው መቶ ክፍለ ዘመን በእስልምና አስታካው ነው ወደዛ የመጡት እና ከእስልምና ጋር ግን ያኔም አሁንም ምንም ግንኙነት የላቸውም ምክንያቱም እስልምና እንዲስፋፋ ያደረግን እኛ ኢትዮጵያውያንን ነቢዩ መሐመድ ችግር ላይ በነበሩ ጊዜ አረቢያ ላይ ወገኖቻቸውን ዘመዶቻቸውን ወደ ኢትዮጵያ ልከው የኢትዮጵያውያን ያስጠጓችኋል ንጉሱም መልካም ነው ጥሩ ናቸው እነሱ በስነ ምግባርም በሁሉም መጽሐፍም አላቸው ሃይማኖትም እምነት አላቸው ወደዛ ሄዱ ብሎ ጥገኝነት አገኝቶ ሲጠር እስከሚጠነክር ድረስ ወገኖቹ ወደዚህ ወደ ኢትዮጵያ መጥተው እንደቆዩ ሁላችንም እናውቀዋለን ስለዚህም እንዳት ነኩ እነሱ ካልነኳቸው እንዳት ለክፉ ለክፉ ጊዜ ናቸው ችግር ላይ ሆነን ናቸው ወገኖቻችን ናቸው ብለው የተናገሩትን ይሄንን በተግባር አላዋሉም እነዚህ ግብጾች አሁንም ድረስ እንደዛው ናቸው ስለዚህ እውነተኛው ሀቅ ይሄ ነው እንግዲህ እንደነገሩን ያው ፒራሚዶቹ በኢትዮጵያን እንደተሰሩ በቂ ማስረጃ እንዳለ ያው ሰምተናል ነገር ግን የፒራሚዶቹ አሰራር ጋር በተያዘ በጣም በሰው መሰራት የማይችሉ ከፍተኛ ጉልበት ኃይል የሚጠይቁ እንደሆኑ አንዳንድ የታሪክ ጸሐፊዎች ያስቀምጣሉ ኢትዮጵያውያን ጥንት የነበሩት ይህንን ፒራሚድ ለመስራት ምን አነሳሳቸው ፒራሚድ ውስጥ ጠቀሚታው ምንድን ነበረ በሃይማኖት ምክንያት ነው በወዳኛው ዓለም እና ከሞት በኋላ ህይወት አለ ብለው ስላመኑ ለዛ የሚጠቅማቸውን አተኩረውበታል ፒራሚድን ልክ በህይወት እያሉ ከሚኖሩበት ቤት የበለጠ ትኩረት ሰጥተውታል ለወዳኛው በህይወት ሳሉት በላይ ከሞት በኋላ ላለው ህይወት ዋጋ ስለሰጡ ይሄ ነው ግን ይህም ፒራሚዱን ሊሰሩት አይችሉም የሚለው ይሄ ምንድነው የ ጥንት ብዙ ነገር ተደርሶበታል ካሁን የበለጠ የጥንት ሰዎች ሳይንስና ጥበብ ላይ ተራቀው ነበረ ለምሳሌ ጠለቀች በተባለው አትላንቲክ አሁን አትላንቲክ ሽን የሚሉት ኢትዮጵያን ነበር የሚባል ድሮ ነገር ግን በዛ አካባቢ አትላንቲክ የዛሬ ሺህ ዓመት በፊት አትላንቲክ የምትባል አህጉር ነበረች በስልጣናው እጅግ የመነጠቀች ለምሳሌ ሲኒማ ነበረ በዛ ጊዜ የሚል ጽሁፍ አለ የምግብ ደግሞ አያዝ ምግብ እንዳይበላሽ የሚያደረግ ማቀዝቀዣ ነገሮች ጀነቲክ ኢንጂነሪንግ የሚባለው ዘረመል ሁሉ ይካሄድ እንደነበረ ለምሳሌ ብዙ ፈጣን አይሮፕላኖች እንደነበሩ ካሁን ካሉት የሚበልጡ ወደ ስፔስ ብዙ ርቀው የሚሄዱ እና የመሳሰሉ ነገሮች እንደነበሩ ተጽፏል ከዛ አምልጠው የመጡ ሰዎች እንዲሁም ግብጽ ተገኝተው ያንን መረጃ አምጥተዋል የሚል ነበረ ምናልባት በዛ መረጃ ላይ ተመስርቶ ሊሆን ይችላል የጠንት ግብፅ አባቶቻችን ብዙ ነገር ላይ የደረሱት ወይም ደግሞ በራሳቸው ምርምር ሊሆን ይችላል እና ዋናው ነገር ይሄ እውቀት ከነሱ ነው የተላለፈው አንድ ቀጥሎ ደግሞ በስነ ምህንድስና በጣም የተራቀቁ ነበረ። አሁን መሬራ ሳማን በላይ ካገኟቸው መጽሀፍት ውስጥ ኑቢያ ከስልምና በፊት በነበረ የኢትዮጵያ ቤተክርስቲያን ፍርስራሽ ውስጥ ጀበል ኑባ የሚባል ቦታ የድንጋይ ሳጥኑ ብዙ ብራና አግኝተው ነበር ና አንዱ ህልቆ አልባን የሚላለ ስለ ድንጋይ የተለያዩ ማዕድናት ድንጋዮች ለምን ለምን አላማ እንደሚውሉ ምን ጥቅም እንዳላቸው የመሳሰለ አለ አሁን እሳቸው ያሳተሙት ይሸጣል እዛ ውስጥ ካሉት ድንጋዮች አንዱ እብን አድማስ የሚባለው ድንጋይ ማቅለጥ ይችላል ራሱ ድንጋይ ሆኖ እና ድንጋይን በድንጋይ ያቀለጡ ብዙ ግንባታ አካሂደዋል ፒራሚዱም በሰው ጉልበት ብቻ የተሰራ አይደለም በዚህ ጥበብ የተደረገ ነገር ነው እንጂ ሰው ተሸክሞ ምንድነው በመገንባት ብቻ አይነት አይደለም አሁን የአክሱም ሀውልት ወደ ላይ የተከመረው ድንጋይን በድንጋይ በሚያቀልጥ ድንጋይ እያቀለጡ እያቀለጡ ላይ ወጥተው ነው የሚባል መረጃም አለ ስለዚህ የጥንት ሰዎች አሁን ያሉት አርኪቴክቶች ለምሳሌ ድንጋይም በድንጋይ አቅልጠው አይሰሩም አልደረሱበትም ይህን ጥበብ የድሮ ሰዎች ግን ደርሰውበታል ምክንያቱም ይቻለም ብዙ ጊዜ ብዙ ሺ ዘመና እኖራለች የሰው ልጅ ደግሞ በስልጣኔው ገፍቷል አሁን ለምሳሌ ይሄ የባቢሎን ፎቅ የሚባለው እግዜር ላይ እንደርሳለን ብለው ብዙ ርቀው ነበር ወደ ሰማይ ምናልባት እንደ ኒውዮርክ ያለው አሁን የተረፈው ስካይ ስክራፐር እዛ ወይም ከዛም በልጦ ሊሆን ይችላል አሁን ከነገሩን ታሪክ አንጻር አብዛኞቹ ኢትዮጵያውያን እንደዚህ አይነት ታሪክ በተለይ አሁን ያለው ትውልድ እንደ ተረት ተረት የሚመስለው ትውልድ ላይ ደርሰናል በተለይ ጥንት የነበሩ ኢትዮጵያውያንን የሰሩትን ስራ ከማመን ይልቅ አሁን ያለውን የነጮችን የምዕራባውያንን ስልጣኔ ወደ መቀበል ትውልዱ አልቷል። ጥንት የነበሩት ኢትዮጵያውያንን አሁን ካሉት ኢትዮጵያ ለየት የሚያደርጋቸው ነገር ምንድን ነው ይሄ ስልጣኔ አሁን እንዳይቀጠል በኢትዮጵያ ላይ አሁን ባለው ትውልድ እንዳይስፋፋ ታሪኩን ቀብሮ ያስቀረው ነገር ምንድነ ብሎ የአሁኑ ትውልድ ትንሽ ስለሆነ ትልልቆቹ የጥንቶቹ ዘሮቻችን የደረሱበትን ደረጃ ለማመን ያስቸግረዋል ለምን በራሱ መለኪያ በራሱ መስፈርት ስለሚለካቸው እሱ ትንሽ ስለሆነ እነሱም ትንሽ ናቸው ብሎ ያስባል ግን እንደዛ አይደለም እነሱ ራሳቸውን ችለው ትልልቅ ናቸው ይህንን ደግሞ ታሪካችንን አስመልክቶ የተደበቀ የተባለው ውስጥ ሚና የተጫወቱ የግብፅ ጳጳሶች ናቸው አንደኛ ሁለተኛ ደግሞ ቀዳማዊ ሚኒሊክ የሳባ ልጅ የንጉሥ ሰለሞን ልጅ እሱም የተጫወተው ሚና አለ ይህንን የጥንት እውቀት እሱ አልፈለገውም ያልፈለገበትም ምክንያት ንግስ ሳባ ዙፋኑን የወረሰችውን አጼን አያወድም ነበረ ይሄ አጼ ሰው የነበረ ነው ለአለሰው በጣም ብዙ የተራቀቀ ነው በጥበብም በጉልበትም ግዙፍ ነበረ ሱፐርማን ብለው በተረት የሚናገሩት አይነት እውነተኛ ኢትዮጵያ ውስጥ የኖረ ሰው ነው እሱ እስያኤል ነበረ ንግስና ስሙ ንጉስም ካህንም ነው እስያኤል ነበረ ስሙ እጼ ወይም እሴ ይባል ነበር በዛ ምክንያት እጽያኤል ሲያኤል ይባላል የኢትዮጵያ ሰራዊትን ብዙ ይዞ ሄዶ ወደ ቻይና ወደዛ ዳር ድንበር ደርሶ ስሙን እስያ አሰሰኝቶ እስካሁን እስያ ይባላል እንደዚህ ትልልቅ ሰዎች የነበሩበት ነበር ነገር ግን ይህንን ንግሳባ የንግሳባ እናት አዝሚና ትባል ነበረ በአፄ ሲያኤል ቤተመቅደስ ቤተ ውስጥ ትዘምር ነበር መንፈሳዊ መዝሙር እሱ ካህን ስለነበርና መንፈሳዊ ስለነበር እና እሷ ከእሷ ጋር አንድ ጃንደረባ ዘማሪ ነበረ ጃንደረባ ማለት በቤተ መንግስት የሚኖር የተሰለበ ሰው ማለት ነው እንዳይወልድ ከቤተ መንግስት ሴቶች ይህ በዚህ ጊዜ እንደዚህ በነበረበት ሰዓት እሱ እሷ ከዚህ ከጃንደረባው ጋር ፍቅር ይዟት ሲፋተጉ የእሱ ዘር አምልጦ በአፈ ጸኖ ገብቶ ከአዝሚና ንግስት ሳባ ወይም እውነተኛ ስሟ ኢትያኤል ነው እናቷ ወታችላት ኢትያኤል ተወለደች ንጉሱ ይህን ሲሰማ ተናዶ ሶስቱንም ግደሉ አለ እናትና አባቷ ተገደሉ አዝሚናና እና ጃንደረባው እሷን ኢትያኤልን ወይም ንግስተ ሳባን ወስደው ዘመዶቿ ጠባቂዎቹ ለአያቷ ሰጡትና ሌላ ህፃን አምጥተው በሚያሳዝን ሁኔታ ሌላ ህፃን ተገላ ንግስ ሳባ በድብቅ አድጋ በኋላ 17 ዓመት ሲሆና እንደናቷ ድምፅ ስለነበራት ዘማሪ ሆና ቀረበች እሷ አውቅም ማ እንደሆነች መጨረሻ ላይ እሷ ብቻ ትዘምርልኝ ብሎ ሸምግሎ እንዲተኝቶ ሲያንጎላች ገላው ነገሰች የሚል ታሪካችን ተጽፏል እና በዚህ ምክንያትና በመሳሰሉት እና ወደ የአባቱን የአይሁዳውያንን ሃይማኖትና ባህል ስለወደደ ቀዳማዊ ሚኒሊግ የድሮውን የአጼን የነ ኢትዮጵን ለአንድ ሺ ዓመት የነበረውን የኢትዮጵን ይህን ሁሉ ነገር ጥሎ መጽሐፉም እንዲቃጠል ብሎ መጽሐፈ ሱባኤ ተብሎ ተደበቀ መጽሐፉ ሱባኤ ገባ መጽሐፉ እና በኋላ ደግሞ አረቦች ጳጳሳት ግብጾች መጥተው ሃይማኖታችን ተመሳሳይ ቢሆንም እነሱ ኢትዮጵያን ከመጥላት የተነሳ እንዲህ አይነቱን ገናና ታሪክ የያዘ መጽሐፍ ወይም ኢየሱስ ክርስቶስ ኢትዮጵያ ውስጥ ኖሮ ነበረ የሚሉትን የመሳሰሉትን ሁሉ እንዴት የእኛን የነጮቹን አገር ዘሎ ኢየሱስ ፍቅሮች ኢትዮጵያን ጋር ይሄዳል ይሄ መጽሐፍ የያዘውን ሁሉ ግደሉልን ምን እያለው እነሱ የቀቡትን ንጉሰ ነገሥት ያንን እንዲገድሉ ጠቢባን ውጃቸው እንዲቆረጥ ሳሌዎቹ ብኖቹ ሌላም ለምሳሌ ወይን ጠጅ በጣም በየሰፈሩ ይበቅል ነበር የኢየሱስ ክርስቶስን ደም መጫዎች ያደረጉት ንጉሥ ሆይ እንዴት ዝምትላለ መንጥር ወይኑን እያሉ ያስመነጠሩም ነበሩ እዚህ መጽሐፌ ውስጥ ይሄ ኢትዮጵያ ግብፅን እንደፈጠረቻትና እንዳሰለጠነቻት በሚለው መጽሐፊ ውስጥ ይሄን ሁሉ አሁን ያወራሁልህን ነገር ጠቅሻ እና ለግብጾቹ ጳጳሳት ብቻ ኢትዮጵያን የጎዱ የግብፅ ጳጳሳት የሚል ርዕስ አለ እዛ ላይ አንድ በብዛት የሚችለውን ያህል ክፋታቸውና ተንኮላቸው ኢትዮጵያ እንደጎዷት አሳይቻለሁ በዚህ አይነት መጽሐፍቱን እያሸሹ እየደበቁ እስከ ሱዳን ደርሶ መሪ ራስ ደግሞ የተቀበረ አግኝተው ነው አሁን ይሄ ታሪካችን ብዙ እንኳ የወጣው አሁን በነገሩን ታሪክ ላይ በተለይ ከመሪ ራስ በላይም በተጨማሪ ነሎሬ ጸጋ ገብረ መድን በተለይ 18 ስምንቱ የግብፅ ፈርዖኖች ኢትዮጵያን እንደነበሩ እንደሚመለኩ ጭምርም ጽፈዋል ከዚህም በተጨማሪ አባ ተስፋ ስላሴ ሞገስ የተባሉ ኢትዮጵያዊ የታሪክ ጸሐፊም እንደዚሁ ኢትዮጵያኖች ፒራሚድ እንደሰሩትና የተደበቁ ወይም ደግሞ የተሰወሩ ፒራሚድ ከተማዎች ኢትዮጵያ ላይ እንዳሉ የሚገልጹት ነገር አለእና ከዚህ ነገር አንጻር በእርግጥም ኢትዮጵያ ውስጥ የተሰወሩ ፒራሚድ ከተሞች አሉ ብለው ያምናሉ እርስ አንብ ያለው ይሄን እሳቸው እንደዚህ እንዳሉ የተሰወሩ ወደፊት የሚወጡ የተቀለመለው ብዙ ቀለማት የተለያዩ ቀለማት ያላቸውን መላእክቶች እንደሰሯቸው ይጻፉቱን አንብብ ያለው። ኢትዮጵያ ሚስጥራው አገር ስለሆነች ይህ ቢሆን አይደንቀኝም እና ምናልባት እሳቸው እንዳሉት የተቀበሩ በዘመን የቀበራቸው አቧራ አሸዋ ምናምን የቀበራቸው እንትን እንዳሉ ጠረጥራል ሊሆን ይችላል ብዬ አስባለሁ እሳቸው እንዳውም እንደሚሉት ወደፊት ይወጣል ነው የሚሉት የተቀበረው ይወጣል ይላሉ ስለዚህ ቢኖራ አይደንቅም ምክንያቱም ግብጽ ላይ ከሰራን ኢትዮጵያም ላይ የሰራ ነውና በዘመን ብዛት በመሬት መነቃነቅ የሰመጠ በውሃ የሰመጠ በአፈር የተሸፈነ በአሸዋ የተቀደነ ሊኖር ይችላል እና አንድ ቀን ቢወጣ በጣም ደስ ይለኛል ግን ግብጽ ላይ የሰራ ነውን ደግሞ ሱዳንንም አስተዳዳሪ ውኛ ስለነበር ልክ እንደ ግብጽ ሁሉ ከባዶ አንስተን የፈጠርናት ነይ ሱዳንም እዛም ሰርተናል ፒራሚዶች አሉ ብዙ ቱሪስት አልጎበኛቸውም እንጂ እና ናፓታ የሚባለውን ከተማ ሁሉ ንግስተ የመሰረተችው ናፓታ ማለት በጥንት ሱባ ቋንቋ እኔ እናታቸው አባት ወንኳችሁ እንደማለት ነው እና በዛ በኩ ሁሉም ግብፅንም ጭምር ሊቢያንም ጭምር ሱዳንንም ጭምር እኛ እንደምንገዛና በተለይ ሴቶቻችን ህንደኬ በሚል ማዕረግ ባለፉት 2900 ዓመት ጀምረው በነዚህ በሶስት ሀገራት ላይ ነግሰው ነበር ከነሱ ውስጥም አራቱ በግልጽ ይመለኩ ነበር ሙዝሊቢያ የምትባለውና የእሷ ልጆች አንጥያ አንስታጥያ አንጣጥያ የሚባሉ አራቱ ከቆንጀናቸው ብዛት የተነሳ የታመመ ይድናል ተብሎ ታስቦ በግብፃውያን ዘንድ ግብፃውያን እየሰገዱ አማልክት አርጓቸው ነበር በእርግጥ እዚሁ መጽሐፌ ላይ ኢትዮጵያ ግብፅን እንደፈጠረች ና እንዳሰለጠነቻቸው የሚለው ላይ የስማቸውን ዝዝር ሁሉ ጠቅሸዋለሁ ማንደው ስማቸው የወንዶቹ ፍርዖን ግን ተቆጥሮ አልክም ና የሴቶቹ ቢያንስ እስ 19 ይደርሳሉእ ይሄ ታሪክ አቃችን ነው አሁንም ከዚህ ጋር በተያዘ የተደበቀ ታሪክም እንደዚ እየወጣ ያለ ነገር ይገኛልና እሱን ላነሳሉ ትፈልጌ ነው መሪራ ሳማን በላይ ከዚህ ቀደም መጽፈሱ በ ዘበአማን ካለ በሚለው መጽፋቸው የክርስትና እምነት መሰረት ባደረገ መልኩ ኢየሱስ ክርስቶስ ወደ ኢትዮጵያ እንደመጣና እንደመጠናትጵ እንደቆየ የጻፉት ነገር አለ ከዚህ ጋር በተያዘ አንድ ነጭ ጸሐፊ አሜሪካ የጸሐፊ ጂም ራንኪን የሚባል ጂሰስ ኢትዮጵያ ሚል መጻፍ አለው ከዚህ ጋር በተያዘ በእርግጥም ክርስቶስ ኢትዮጵያ መቶ ነበረ ከመጣስ በመጽሐፍ ቅዱስ ላይ የተቀመጠው ታሪክ ለምን ወደ ግብፅ ሄደ ይላል ወደ ኢትዮጵያ በቀጥታ ሄደ ለምን አይልም መጽሐፍ ቅዱሱ ላይ ያለው ወደ ግብፅ ሄደ የሚለው ህፃን ልጅ ሆኖ ሄሮድ የሚባለው ሮማውያኖችን ወክሎ እስራኤልን የገዛ የነበረው ሰው ሲያሳድደው ኢየሱስን ሊገለው መልአኩ ገብርኤል መጥቶ እናቱንና ልጁን ወደ ግብፅ ውሰዳቸው ያለው ነው የተጻፈው መጽሐፍ ቅዱስ ላይ እና ከዛ በኋላ ደግሞ ሲመለሱ ሄሮድ ከሞተ በኋላ ስላለው ሁኔታ ሄደው ይሄው መልአክ ገብርኤል ግብፅ ሄዶ። ልጁን ህፃኑን ሊገለው የሚያሳድደው ሞቷል ና ወደ እስራኤል መልሰው አለው ሚል ይሄ ሁለቱ መረጃ ብቻ ነው ያለው መጽሐፍ ቅዱስ ላይ እንዳውም ግብፅ ለሁለት ተከፍላ ነበር ወደ ካይራ ያለው የሮማውያኖች ነው ወደ ከስዋን ወዲህ ያለው እስከ ሱዳን የኛ ኢትዮጵያን ነበር ላላይ ግብፅ ይባላል የኛ አማርና የሚባል መንደር እዛ አማሮች የሚኖሩበት ነበር እና ንጉሱም አማናቱ ቱተትና የሚባል የጎጃም ተወላጅ የሆነ አማራ ንጉስ ነበር የሚጠብቃቸው የዛ አካባቢ ንጉስ ይሄ እንኳ በመጽሐፍ ቅዱስ አልተዘረዘረም እንደው ጥቂት መረጃ ብቻ ነው የተዘረዘረው ደግሞም እኛ ተገኝተን በአማርና መንደር ንጉሱ ኢትዮጵያዊ ቅዱስ ዮሴፍን አነጋግሮ ጽፎ ነበር ታሪካቸውን የቅዱስ ማርያምና ኢየሱስን አስመዝግቦት ነበር ስለዚህ ከህፃንነቱ ጀምሮ የት ከተወለደበት ቀን ጀምሮ እኛንን ያወቅ ነው ለምሳሌ ከኢትዮጵያ ተነስተው ሰባ ሰገል የተባሉ 12 የኢትዮጵያ ጠቢባን ንጉሶች ኮኮብ በሰማይ ላይ ወጥቶ የሚመራቸው ወደ ቤተልሄም ያን ተከትለው የኢትዮጵያን ዮጵ የተባለውን ቢጫ ወርቅ እና የኢትዮጵያን ስም ኢትዮጵ የሚባለው ኢትዮጵያ የሚባለው ይሄ ቢጫ ወርቅ ማለት ነው ቢጫወርቅ ስጦታ ለእግዚአብሔር ማለት ነው ዮብ ማለት ያንን ይዘው ሄደው እሱ በተወለደ ለት ወይም በማግስት የተገኙት ኢትዮጵያውያን ናቸው ማንም ሰው አልነበረም አይሁዳውያኖችም አልነበሩም ከማርያም እና ዮሴፍ በቅር እረኞች ነበሩ ከዛ መላእክት ናቸው ስለዚህ ስለ ኢየሱስ ክርስቶስ ከእኛ በላይ የሚያውቅ የለም ከልደቱ ጀምሮ እንዳውም የኛ የቀን መቁጠሪያ እሱ የተወለደበት ቀን ጀምሮ ስለየ ነው እዛው ስለነበሩ አባቶቻችን ጠቢባን ሁሉ ተመዝግቧል በግብፅም ህይወቱ በዚሁ በኢትዮጵያዊ ንጉስ አማናቱ ወተትና ተጽፏል የእሱ አባት ነው አንዱ ከ ሁለቱ አንዱ አባቱ ነው አንዱ ወንድሙ ነው ከ ሁለቱ ቱ እና ስለዚህ ከኛ ከኢትዮጵያ እጅ አልወጣም አይሁዳያኖ ሳያውቁ ነው ይህን ሁሉ የምናውቀው እኛ አለም ሳያውቅ ነው ስለዚህ ከኛ በላይ የለም ይሄንን ስለ ኢየሱስ ሊመሰክር እና በኋላ ወደ ኢትዮጵያ ካልደገም 15 ዓመት ላይ ሆኖ ከቅዱስ ማርያም ከቅዱስ ዮሴፍ ጋር መቶ ጣና አደጋ ላይ ለአምስት ወር ተኩል ኖሯል የሚል እዛው ጣና አደጋ ያለ መጽሐፍ ብራና ላይ አለ ይሄ ጂም ራንኪን ያልከው ፈረንጅ ይሄን ሁሉ ሄዶ መርምሮ ካህናቱን አናግሮ ኢትዮጵያ ገዳማቱ ላይ ዞሮ ጣና ላይ ያሉት ደሴቶች ላይ ዞሮ እግር ጠቁሞት ጸልዮ ይህን እንዲህ በዚህ በኩል እያለው እየመራው እግዚአብሔር ነው ጂሰስን ኢትዮጵያ የሚል መጽሐፍ የጻፈው አማን በላይ ደግሞ ኢየሱስ ክርስቶስ በኢትዮጵያ ብለው ሲጽፉ እሳቸውን አያምኑም የኢትዮጵያ ህዝቦች ፈረንጁ ግን ስለ ጻፈ ተሸጠ በአለም ዙሪያ ብዙ ታመነሱ የሚያሳዝነው እዚህ ላይ ነው እና ስለዚህ በጣና አደጋ ላይ ኖሯል ከዛ በኋላ ደግሞ 2ለት እድሜው እዛ ግብፅ ህፃን ሆኖ ሳለ የሚያውቃቸውን የንጉሱ የአማናቱ ውተትናይን ልጅ ማርሄር የተባለውን እንዲሁም የእሱን ደሞ የወንድሙን ልጅ ማለት አንዱ ከሄዱት ወደ ኢየሩሳሌም ወደ ቤተልሔም ከሄዱት አንዱ የእሱ ልጅ ዲማስ ይባላል ሁለቱን ይዞ ነው ወደ ኢትዮጵያ የተሻገረው ተሻግረው ሶስት አመት ተኩል ብዙ ተአምራት እየሰራ እያስተማረ መጣ ምክንያቱም ኢትዮጵያ የቃል ኪዳን ሀገር ስለሆነች እና አይሁዳንም ጥንት በሚሌልክም ጊዜ በሙሴም ጊዜ በባቢሎንም ስደት ሶስት የስለገቡ ኢትዮጵያ ውስጥ ተተክለው እዚህ ኢትዮጵያዊ ሆኖረዋል በሰባተኛው ትውልድ ላይ እስራኤላዊ የነበረው ቀይ መልካቸው ሁሉ ጠፍቶ ከዛ ኢትዮጵያዊ ሆኖዋል አሁንም ፈላሻነን ብለው የሄዱት ወደ እስራኤል መልካቸው እኛ ነው እንጂ የሚመስለው አይሁዳውያንን አይመስልም ምክንያቱም በሰባተኛው ትውልድ ላይ ይጠፋል የክልስነት ደም እና በዚህ ምክንያት ኢትዮጵያዊ ሆኑ ማለት ነው ትዳር ሰው ሲድሩ ኢትዮጵያ ውስጥ ሰባት ትውልድ በላይ ካልሆነ አይጋቡም ለምን እስከ ሰባት ትውልድ ድረስ ደሞ አለ ስምንተኛው ላይ አይኖርም በቃ ይለወጣል ሰው ይደክሞ ደክሞ ደግሞ ይጠፋል የመጀመሪያው የነጩ ዘር ነጭ ከሆነ የመጀመሪያው እና በዚህ ምክንያት ነው እና የሁሉ ታሪካችን አለ ግን የሚከታተለው አልተገኘም ያው እኔ እየተከታተልኩት እና ግን የምዕራባውያንን ታሪክ ብቻ ከተከተል እነሱ ለእኛ ታሪክ ሊጽፉልን አይችሉምም አውቁትምም ስለዚህ የእነሱን ታሪክ ሊያስተምሩ ይችላሉ ነው ቆን ይችላል ግን ጠንቅቀን ማወቅ ያለብን እኛ ነን ወደ ሌላ ታሪክ እንመለስ እንመለስና ሙሴ በልጅነቱ ኢትዮጵያ ውስጥ እንደነበረና ከኢትዮጵያዊ ካህን ዮቶር የተለያዩ ጥበባዊ ትምህርቶችን እንዳገኘ የተለያዩ የታሪክ መዛገብት የእርሶም ከዚህ ቀደም የነበረው የአማራና የኦሮሞ እውነተኛ የዘር ምንጭ የሚለው መጽሐፍ ላይም ይናገራል ከዚህ ጋር በተያዘ ጥንት የነበሩት ኢትዮጵያውያን እንደዚህ አይነት በጣም ስነ መለኮታዊ እውቀትን መለኮትን ማእከል ያደረጉ እውቀቶችን እንዴት ሊያገኙ ቻሉ ከምን የመነጨ ነው የዚህ ኢትዮጵያያን እውቀት ምክንያቱም በአለም አቀፍ ደረጃ ኢትዮጵያያን ይህንን ነገር ያውቃሉ ሲባል ወይም የአለም ህዝብ ሲማሳከር ለምሳሌ አሁን ዳናሳ ነው ጂም ራንኪን አይነት ሰዎች ኢየሱስ ክርስቶስን ኢትዮጵያ ብለው ይጻፉት ወይም ደግሞ የጄ ጃክሰን ኦሪጂናል ሲቪላይዜሽን በሚለው መጻፈው ኢትዮጵያን የስልጣኔዎች ሁሉ መነሻ ምን ጠቅሷል ጣቅሷልና ከዚህ አንፃር ኢትዮጵያውያን ይህንን ስልጣኔ ወይ እንዴት ሊያገኙቻሉ? ከመሰረታችን ነው ለምሳሌ መጽሐፍ ሄኖክን የጻፈው ሄኖክ ሰባተኛው ያዳም ዘር ነው ያዳም ልጅ ነው እና እነዚህ ሁሉ ምድረገነት ኢትዮጵያ ውስጥ በተለይ ጎጃም በተባለው ቦታ ነው ያለው የሚል ምርምር ላይ ድርሻ አለው የደረሱም ሌሎች ጠቢባን አሉ የውጭ ጠቢባን እና በዚህ ምክንያት የሰው ልጅም ምንጩ ዘሩ በሳይንስም ከሄድን ያው ኢትዮጵያ ነው በአፋር ስለተባለ ይሄኛውም ደግሞ አዳምና ሃዋን የኖርበትም ዛሬ ጣና ደሴት የምንለው አካባቢ ቢሆን አያስደንቅምንም እና ከዛ ጀምሮ መጽሐፍ አዳም የሚል አለን ለምሳሌኛ አዳም ነው ጽፎ የጻፎ ተብሎ የሚታሰብ እና እንደዚህ ያሉ ብዙ መጽሐፍት አሉ የተደበቁ የሰውን ሁለት ቁመት ሁሉ የሚያሉ የብራና ጽሁፎች ኢትዮጵያ ገዳማት ውስጥ እንዳሉ ይነገራል ስለዚህ የሌላው ዓለም የሌለን መረጃ አለን ስለ ስነ መለኮት ስለ እግዚአብሔር እንደዛ ያለ ከመጽሐፈ ሄኖክም በተጨማሪ ሌሎቹ መጽሐፍ አሁን ለምሳሌ ሙሴ ከኦሪት ዘፍጥረት በተጨማሪ መጽሐፈ ኩፋሌ የሚለው የእሱ ነው ተብሎ ይታሰባል እና ይህን የመሳሰሉ በርካታ የጥንታዊ መጽሐፍት ስላሉን አንዱም ይሄ ነው ኖህም ከመርከብ ሲወድ ኢትዮጵያ ነው የወረደው የሚለውን እኔ አምኝበታለሁ ለምን አዳምና ሃዋን ኢትዮጵያ ውስጥ ከኖሩ እሱም ኢትዮጵያ ውስጥ ይኖራል ማት ውኖ ነው ስለዚህ እሱ ከመርከብ ሲወርድ ከጥፋት ውሃ በፊት የጫናቸው መጽሐፍ ሄኖክን ጨምሮ ሌሎችም የጻፉትን መሳላ አባቱ ያንን ሁሉ ብዙ መጽሐፍት ይዞነ የወረደው ይባላል ሲወርድ ለኩሽ ሰጠው እናቱ እናቱ ነች እሜት የሀይክል የተባለች እሷ ነች ለኩሽ የሰጠችው መጽሐፉን ተወዶ ስለነበር እና እሱ ኩሽ እኛ ኩሽ ነን ያንን ይዞ መጽሐፍቱን ብዙ እውቀት ይዞ አስረከበን እና ይሄ ሁሉ እውቀቶች ስላሉን አለም የሌለው በዚህ ምክንያት ነው መንፈሳዊ የሆነውና ስለ መንፈሳዊ እውቀት ያለን በኋላ ደግሞ ያው እብራውያን ማለት የሙሴ ዘሮች ከግብጽ ሄዶ ከፈርዖን ቀንበር ያወጣቸው እነሱ ለነሱ መጽሐፍ ሙሴ ሲጽፍ ስለ ኦሪት ዘፍጥረት ኦሪት ዘፍጥረት እኛ አለን አሁን መጽሐፍ ቅዱስ ላይ ካለው የበለጠ ሙሉ መጽሐፍ መጽሐፈ ዣንሸዋ የሚባል ስለ አፈጣጠር ስለ ስመፍጥረት ስለአዳምና ዋን በአብ ንት ይጣን ባብስ ገብቶ መስሎ በብ እት እንዳታለላት ሔዋንን የመሳሰለ ሁሉ ከእኛ ነ ያገኘው ሀሳቡን ለምን እኛ ጋ በጣም በትልቁ በስፋት አለ እሱ ቆንጽሎ ትንሽ ቀንጭቦ ነው ያወጣው እና ስለዚህ ብራውያን መጽሐፍ ቅዱስ ሳይኖራቸው ከእነሱ በፊት ነው የነበረን መጽሐፍ መጽሐፈ ሄኖክና ዣን ሸዋ የተባለው ስለ ዓለም አፈጣጠር የሚገልጸው መጽሐፍ የሻር የተባለው ስለ ታሪክ የሚናገረው የእኛን ታሪክ ሃይዋንን ሃዋን ያሬድን የቅዱስ ዳዊትን በተለይ ብዙ እንተርካለን ለምን እናቱ ሀብሌ ወይም አዶሊያ የምትባል ኢትዮጵያዊት ስለነበረች በሷ ምክንያት ኢትዮጵያውያን የራሳችንን ታሪክ ስናሳድድ ቅዱስ ዳዊት ወገናችን ስለሆነን በእናቱ በኩል ብዙ ተከታትለናል የእሱም አባት እሴ እናቱ ሰማይ የተባለች ኢትዮጵያዊ ነበረች በዚህ ምክንያት ከብራውያን በላይ እኛ የቅዱስ ዳዊትን ቤተሰብ ታሪክ በጣም ጽፈናል እስከነ ማህተብ ሁሉ እንዴት ሊያደረግ እንደቻለ እኛም ደግሞ ይህንን ማተብ እንዴት ኢትዮጵያ እንደገባ ለምን እንደምናረግ? በሙሴም ጊዜ ደግሞ በሙሴ ጊዜ አንዴ በኋላ ደግሞ በሚኒሊክ ቀዳማዊ ጊዜ አባ ሺህ ሰራዊት ከእስራኤል ስለመጣ ከእነሱ ውስጥ አስራ ሁለት ሺህ እስራኤላውያን ቤት እስራኤላውያን ስለሆኑ በባቢሎን ስደት ጊዜትም ጊዜም ሸሽተው ወደ ኢትዮጵያ ስለመጡ መጽሐፍ ቅዱሳቸውን ይዘዋል ሙሴ ይጻፈላቸውን እና ያም ስላለ በዚህ ምክንያት ኢየሱስ ክርስቶስም እንዳሉ ስላወቀ ቤተ እስራኤሎች ኢትዮጵያ ውስጥ አንዱም ለነሱ ነው የመጣው ለእኔ ነኝ የምጠብቁት መሲሁ ብሎ ምክንያቱም ሪት ነው የድሮ መጽሐፍ ውስጥ ብሉ ውስጥ ትንቢት ስላለ እሱ እንደሚወለድ መሲህ እንደሚያድን አሁንም ድረስ ይጠብቃሉ እነዚህ ወደፊት ነው የሚወለድ ብለው ግን እሱ ተወልዶ መጥቷል አሁን እንደገና ሲመጣ ዳግም መጽሐት ነው እንጂ ለመጀመሪያ መምጣቱ አደለም እነሱ ግን ይህን አላወቁም አመለጣቸው ያ ነገር በዚህ በዚህ ሁሉ ምክንያት እኛ በጣም ስለመለኮት እውቀት ሊኖረ ሊኖር እንችላለን ከማንም አገር የበለጠ ይሄ ግልጽ መሆን አለበት ለኢትዮጵያ ለሚኑቁ እና ኢትዮጵያ ለሚሉ ከእስራኤል አገር የበለጠ እኛን ራሳቸው መጽሐፍ ፀፍቶባቸው በባቢሎን ስደት ጊዜ ኢራክ ባቢሎን ዛሬ ኢራክ የሚባለው አቡከደነ ጾር መጥቶ እስራኤልን ቀጥቅጦ አጥፍቶ ብረት ሰንሰለት አስሮ ወደ አገሩ ሲወስዳቸው ሸሽተው ሲሄዱ ቤተ መቅደሱን ሁሉ አፈራርሶባቸው ከሰባ አመት በኋላ እዝራና ዘሩባቤል መተው ከዛ ከስደት ገንብተው ቤተ መቅደሱን መጽሐፍ የለም ምንም በምን ያስተምሩ ስለዚህ ለአጼ ደንቀዝ ኢትዮጵያዊው ልከው ወደ ኢትዮጵያ እሱን ለምነው ባክን ቅበረን ባክን መጽሐፍ የለንም ከእናንተ ጋር ያሉትን ግዕዝ ያሉትን በእብራይስ አስተርጉማችሁ ላኩልን ብሎት ሰላሳ ያህል መጽሐፍት ተልኮለታቸዋል እያንን ያተረፍ ናቸው ይህንንም የተሰወረውና ያልተነገረው የአይሁዳውያንና የኢትዮጵያውያን ታሪክ በሚለው መጽሐፍ ላይ አስፍሬዋለሁ ይህን ሁሉ በዝርዝር እሱን ለማንበብ የፈለገ ሰውም ያገኘዋል እስከ ዛሬ እንግዲህ ሶስት መጽሐፍ ነው የጻፍኩት አንደኛው የኦሮሞና የአማራ እውነተኛው የዘር ምንጭ የሚለው ነው ሁለተኛው ደግሞ የተሰወረውና ያልተነገረው የአይሁዳውያንና ኢትዮጵያውያን ታሪክ ነው ሶስተኛው ይህን ሰሞን የመጣው ይሄ ያለው ኢትዮጵያ ግብፅን እንደፈጠረቻት እና እንዳሰለጠነቻት የሚለው ነው ይህንን ሁሉ ሰው ቢያነብ ብዙ እውቀት ያገኛል እንግዲህ ፕሮፌሰር አሁን የነገሩንን አይነቶች አኩሪ ታሪኮች ከተለያዩ ኢትዮጵያን የታሪክ ጫፊዎች ህርፈት ጋር አብረው ይቀበራሉ በብዛት በትውልዱ ዘንድ ለጥናትና ለተለያዩ ምርምሮች ሲውሉ አይታዩም እና ከዚህ ጋር በተያዘ እስኪ ለታሪክ ምሁራን አሁን በተለይ ኢትዮጵያ ላይ ያሉ የታሪክ ምሁራንና የታሪክ ጸሐፊዎች ምን መልእክት አለት ከኢትዮጵያ ታሪክ ጋር የተያዙ ነገሮች እንደዚህ እየቆፈሩና እየመረመሩ ማውጣት እንድችሉ ለታሪክ ጸሐፊዎች የሚያስተላልፉት መልእክት ፍቃደኛ ካልሆኑና ካልናቁ የራሳቸውን ክቡር ታሪክ ይህንን የጻፍኩትን መሰረት አድርገው እነሱ የተሻለ ነገር ሊጽፉ ይችላሉ የተሻለ ምርምር ሊያደርጉ ይችላሉ እና የበለጠ ያደርጋሉ እኔ ትኩረቴ ስነ ጽሁፍ ላይ ነው እና እኔ ወደ ስነ ጽሁፍ ብገባ መርጣለሁ እነሱ ይህን ስራ የሚሰሩ ከሆነ እኔ ትቼ ወደዛ ልገባ ይችላለሁ ግን እነሱ መናቅ የለባቸውም ታሪካችንን እና የምዕራብ ትምህርት ታሪክ ስንማር እኔም ታሪክ ከልጅነቴ እስከ ዩኒቨርሲቲ ድረስ በግለም አጥንቻለሁ የምዕራባውያንን ታሪክ አስተምሬዋለሁም በዩኒቨርሲቲዎች ውስጥ ግን የራሳቸውን ጽፈዋል ነሱ እና የራሳቸውን ተማርንላቸው የእኛስ የእኛን ደግሞ የእኛ ባለ ታሪኮች ናቸው መጻፍ ያለባቸው የእነሱን ትተው የእኛ ላይ ማተኮር አለባቸው እኛ ላይ ደግሞ ሲያተኩሩ የ18ኛውና የ19ጠነኛውን የቅርቡን ብቻ ሳይሆን የጥንቱን ስር ገብተው ስር ድረስ ከመሰረቱ ከመጀመሪያ ኢትዮጵያ ሰው አለ ከተባለበት ጊዜ ጀምሮ ያሉ መረጃዎች አሉ በገዳም ውስጥ በግዝ ቋንቋ በተለይ የተጻፉ ስላሉ ያን ገብተው ሊመረምሩ ይችላሉ ሳይሰንፉ እና አለ ታሪክ በመጨረሻ እንደው ለትውልዱ ታሪኩን ከማወቅ እና ከማጥናት አንፃር አንጻር የሚያስተላልፉት መልእክት ምንድን ነው ራስህ ለማወቅ የምትፈልግ ከሆነ ታሪክህን አብብ የጥንቱን ታሪክ የዘሮቻችንን ስታነብ አንተ ከዛ ይኖኮ የመጣኸው አደለም በአካል በባዮሎጂ በደም በስጋ በጥን ከዛ መተናል ስለዚህ የነሱ ምስላችን አለ ምስላቸው ማለት ነው የነሱ ምስላቸው እኛ ውስጥ አለ ቅርጹ ተባስቶ ነገር ግን እነሱ የሰሩትን ጀብድና ታሪክም አጥንተን የእኛ ካላረግ ነው ለወደፊት ለመንቀሳቀስ ወንያችን ይሰለባል ስለዚህ ወኔያችን እንዲነቃቃ ጥንት እነሱ ከፍተኛ የስልጣኔ ማማ ላይ ከደረሱ እኛስ ምንም ያስቸግረን ነገር አለ ብለን ያንን ሄደን እዛ ደረጃ ለንደርስ እንችላለን ስለዚህ ይሄን ለትውልዱ የምመክራው አንብ የታሪክን እየፈለክ ጥንቱን አንብ ከቻልክም ደሞ ግዝና ሌሎችንም ቋንቋዎች አጥንት ኢትዮጵያን በዛ መሰረት ታሪክን መርመር የሚል ነው የምነግራቸው እንዲሁም ደግሞ ለግብጽ ማስተላልፈው መልክት አለኝ ዳህናችሁ እያሉ ተሳድበዋል በጦርነትም አችሉንም ብለዋል ግብፅ በታሪኳ ከኢትዮጵያ ተዋግታ ሁሌም እንደተሸነፈች ነበረች ስለዚህ የእነሱ ታሪክ የሽንፈት እንጂ የድላ አድራጊነት ስላልሆነ ከኛ ጋር እንዋጋለን የሚለውን ሀሳብ ቢተውት ይሻላል በጣም ሊጎዱ ይችላሉ እና ቀጥሎ ደግሞ ድሃ አደለንም እኛ በእኛ አፈርና ውሃ ነው የበለጸጉት እነሱ እኛ ድሀ ከተባል ውሃና አፈራችንን ለእኛ ጥቅም ስላላዋል ነው ነው አሁን ግን ግድቡን ከግድብን በኋላ ለእኛ ይውላል ድህነታችን ይታያል የሆነ ሆኖ እኛ ድሃ አደለንም ብዙ ማዕድናት ብዙ ያልተነኩ ሀብት የውሃም አለን ግን ግብጾች ባለፉት 5 ዓመታት ነፃ ከወጡ ጀምሮ ኢትዮጵያን ለሞግዳት ነፃ ውጭ ነኝ የሚለውን ሁሉ ግን ለነሱ እነሱን ያፋፋ ነው በውሃና በአፈር ብቻ አይደለም ሌላ እኛ ልብ ያላልነው አንድ ነገር አለ እሱም ፒራሚዶቹና ቅርጻቅርጾቹ ናቸው እኛ አሁን ከገብስ ትንሽ ነገር ነው የጠየቅነው ትንሽ ከውሃችን ትንሽ እንጠቀምበን ነው እናንተን በማይጎዳ አኳሃን እኛ ምንጠቀም ብንል በምቀኝነትና ኢትዮጵያ እንዲህ ግድብ ከሰራችና ከበለጸገች ከኛ ትበልጣለች ተጽዕኖ ፈጣሪ ትሆናለች በሚል በምቀኝነት ነው በብዛት እንጂ ውሃው ምንም እንደማይጎዳቸው ያውቃሉ። የሆነ የሆነ እኛ አሁን የውሃውንም አፈሩንም ይጠቀሙበት ምክንያቱም ጥንት እኛ የቆረቆር ናቸው ናቸው ግብፅን የእኛ ልጅ ነች የቆረቆርናት ያሳደግናት ከበረሃ ከጠይፍነት ጀምረን ያሳደግናት እዚ ከፍተኛ ደረጃ ያደረስናት ስለሆነች ይጠቀሙ እነሱ እንደ ልጆቻችን ናቸው ከኢትዮጵያ ክፍለ ሀገሮች አንዷ የነበረች ነች እሷ እና ግን አሁን አንድ ነገር ግን የውሃውን ብንምራቸውም ያፈሩንም ብንተዋቸውም የፒራሚዱን ልንተዋ አንችልም ከእንግዲህ ወዲህ ምክንያቱም ፒራሚዱን እኛ ገብትና እነሱ ጥሬ ገንዘብ በየቀኑ እኛ በሰራ ነው በገነባ ነው ሀውልት ፒራሚድ በዚህ ሁሉ እንዳም ከዛም አልፎ ተርፎ በአስከሬኖቻችን የፍርዖን አስከሬኖች ኢትዮጵያውያን ናቸው መልካቸውም ይናገራል ጥቁረታቸውም ጸጉራቸውም አሰራር ሁሉ ነገር ቅርሳቸው የፊታቸው ገጥታቸው ሴቶችም ወንዶችም ኢትዮጵያውያን ናቸው እና ስለዚህ ይህን እያስጎበኙ ለቱሪስት በየእለቱ ስንትና ስንት ብር ያገኛሉ ዶላር ያካብታሉ አይደለም ነፃ ከወጡ ከ50 ዓመት ጀምሮ ያለውን ቢያንስ ከዛ ላይ ለእኛ ከ60 ዓመት በልጧቸው አለሁ ነፃ ከወጡና ለእኛ መካፈል አለባቸው ገንዘቡን የ ዓመቱ ተተምኖ የሆነውን ያህል ቢሊዮኖች ማካፈል አለባቸው ወደፊት ደግሞ ቱሪስትን ሲያመጡም እንደዚሁ እንዲያካፍሉን ይገባል ባይነኝ ይህንንም ነገር የኢትዮጵያ መንግስት ኮስተር ብሎ እንዲያራምደው ጠይቃለሁ ደግሞም በአለም አቀፍ ሸንጎ ከተቻለ በአለም ፍርድ ቤት ይህን አይነ ነገር እንዲፈጠር አዲስ ነገር ነው ሁልጊዜ የተለየ በእንግሊዝኛ ኤክሴፕሽን ቱ የሚባል ነገር አለ ከህጎ የተለየ እንደገና መታየት ያለበት ህግና የፍትህ ጉዳይ ስላለ በፍትህ ጉዳይ መሰረት ማካፈል አለባቸው በቀደም በኢቢኤስ ሬዲዮ ይህንን ቃል ስናገር ሰዎች አዳማጮች ሰልፍም ማድረግ ይገባናል ብለዋል እና ማድረግ አለብን ሰልፍም ወተን ትልቅ ሰሌዳ ይዘን ግብጽ ፒራሚዱን የሰራ ነው እኛ ኢትዮጵያን ስለሆን ከቱሪስት ከምታገኙት አካፍሎን የሚሉ ሀሳቦችን አሰራጭተን ይዘን የዓለም ጋዜጠኞችን ጠርተን ከዛ እነ ሄሮዶተስ ፒራሚዱን እኛ እንደሰራን እነ ዲዎድሮስ ሌሎችን ባለታሪኮች ኢትዮጵያን ናቸው ፊደሉንም የሰሩት ፒራሚዱንም ውስጡ ያሉትንም ቤተ መቅደሶች እነሱ ናቸው አስከሬኖቹም የነሱ ነው የሚለውን አጽሞ የነሱ ነው የሚለውን ሁሉ ጽሁፍ አቅርበን እኔ ያለኝ ማስረጃው እዚሁ መጽሐፌ ውስጥ ኢትዮጵያ ግብፅን እንደፈጠረቻትና እንዳስለጠነቻት ውስጥ ይሄ ሁሉ ነገር ስላለ እነ ምስክርነት ዲድሮስን ዲዮድሮስን የሌሎቹንም በማሳየት ጋዜጠኞቹ ራሳቸው ፍረዱ እናንተ ብዬ ይህን ለማቅረብ ሀሳብ አለኝና ይህን የኢትዮጵያ ህዝብ ከጎኔ እንዲቆም ከጀርባዬ እንዲቆም ሰልፍም ከጠራን ሁሉም ንቅል ብሎ እንዲወጣ በዚህ አጋጣሚ ጥሪ አደርጋለሁ ደግሞም እንዲቀነባበርልን ማለት ኮሚቴም እንዲ በየቦታው ቢቋቋም በየከተማው ኢትዮጵያ ውስጥ ይህን ወተን ይህን ነገር በደንብ ማራመድ አለብን እነሱ ትንሽ ይችን አግኝተው ቢሆን ኖረው እኛን እስካሁን ጨርሰውን ነበረ በወሬ ፕሮፓጋንዳ እኛው ሰርተን ሁሉንም ውሃውም ከኛ ሆነው እንደዚህ ሚንጫጩ እነሱ ቢሆኑ ኖሮ በእኛ ቦታ ሆነው ውሃው ከእነሱ ቢመነጭ ፒራሚዱ ቢሰሩ እንደ የታወቀ ነው እኛ ግን ዝም በማለት ተጠቅተናል እነሱ ብዙ ለፍላፊ አላቸው ተናጋሪ አላቸው ኢትዮጵያ ውስጥም የኛው የኛኑ ምግብ እየበሉ እየጠጡ የፋፉ የእኛው ወገን ኢትዮጵያን ለእነሱ አድልተው አገራቸውን ክደው ሸጠው ከህዲያን አሉ ብዙ እና እነሱም ራሳቸው እንዲታገሱ ይገባል እና ቢያንስ ይህንን ለዓለምኛ ማሳወቅ አለብን የሚል መልክት አስተላልፋል